በደብረ ማርቆስ ከተማ የፋብሪካዎች በቅርበት መገንባት አርሶ አደሩ ሰፊ የሰብል ምርትን እሴት ጨምሮ ለገበያ በማቅረብ ተጠቃሚነቱን ማረጋገጥ የሚያስችል መሆኑን ሰልጣኝ አመራሮች ተናግረዋል። ለሶስተኛ ዙር የሚሰጠውን የአቅም ማጎልበቻ ስልጠና እየወሰዱ የሚገኙ የሥራ መሪዎች በከተማው ኢንዱስትሪ መንደር የተገነቡ ፋብሪካዎችን ጎብኝተዋል። ተጨማሪ አለን። የህልም ጉልበት ለምርታዊ እድገት በሚል መሪ መልእክት ሶስተኛ ዙር ስልጠና በደብረ ማርቆስ ከተማ እየወሰዱ ያሉ ከፍተኛና መካከለኛ አመራሮች በከተማዋ በመንግስትና በባህል ሀብቶች የተገነቡና እየተገነቡ ያሉ የልማት ስራዎችን እንዲሁም የተለያዩ አምራች ኢንዱስትሪዎችን ጎብኝተዋል። በመራ ግብሩ ማድ የምግብ ማቀነባበሪያ ኮምፕሌክስን ጨምሮ WA የዘይት ማምረቻና ማኛ የጤፍና በቆሎ ዱቄት ማቀነባበሪያ ፋብሪካዎች ተጎብኝተዋል። በ8.6 ሄክታር ላይ ግንባታው ያረፈው ማድ የምግብ ማቀነባበሪያ ኮምፕሌክስ 70% የሚሆነው ማሽን ግዢ ተፈጽሞ የተከላ ስራል ማከናወን በሂደት ላይ መሆኑን የተናገሩት የፋብሪካው ግብዓት አስተባባሪ አቶ አለኛ አበበ ፋብሪካው ወደ ስራ ገብቶ ማህበረሰቡን ተጠቃሚ እንዲያደርግ ቀሪ የመብራትና መሰል መሰረተ ልማቶች እንዲሟሉ ጠይቀዋል። በተለይ አሁን ማሽኑ ምንድነው ያለ? ወደ 70% አካባቢ የሚሆነው ገብቷል። እዚህ ደብረ ማርቆስ ነው ያለ። ከ30% በላይ ባህር ዳር ነው ያለ። የመሰረተ ልማቶቹ ምንድናቸው? መብራት፣ ውሃ፣ እነዚህ መንግስት አግዟል። ይሄ ፕሮጀክት ሙሉ በሙሉ ወደ ስራ ገብቶ እነዚህ የስራ እድል ፈጠራን እንትን ለማለት የአካባቢውን አርሶ አደር ባንድም አካባቢውን ማህበረሰብ ባንድም በሌላም ተጠቃሚ ለማድረግ ወደ ስራ መግባት አለበት። የምግብ ማቀነባበሪያ ፋብሪካው የማሽን ተከላ ሂደቱን በቅርቡ በማከናወን በቀጣይ ወደ ምርት እንዲገባ እየተሰራ መሆኑን የገለጹት የደብረ ማርቆስ ከተማ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ተመስገን ተድላ ፋብሪካው አርሶ አደሮችን ከርሻ ስራ አልፎ የፋብሪካ ባለቤት የሚያደርግ ነው ብለዋል። የምስራቅ ጎጃም፣ የምዕራብ ጎጃም እና የአዊ ዞን አርሶ አደሮች ሀብት ያረፈበት የምግብ ማቀነባበሪያ ፋብሪካ ነው። ይሄ ግንባታ ተጠናቆ አጠቃላይ ወደ ስራ ሲገባ ከ15000 በላይ ለሚሆኑ ስራ ፈላጊዎች የስራ እድል ይፈጥራል ተብሎ ይታሰባል። ከዛ ውጪ ደግሞ አርሶ አደሩ ከደላላ ከምን ንክኪ ውጪ በሆነ መንገድ ሀብትና ንብረቱን ወደዚህ አሴት እየጨመረ ተጨማሪ ሀብት የሚፈጥርበትና እንግዲህ የአርሶ አደሩንም ከማረስ ወደ ፋብሪካ ባለቤት ይቀይራል ተብሎ በጣም ትልቅ ተስፋ የተጣለበት ፕሮጀክት ነው። የከተሞች እድገት የሚረጋገጠው የልማት አውታሮች ሲስፋፉ መሆኑን የገለጹት የደብረ ማርቆስ ከተማ ተቀዳሚ ምክትል ከንቲባ አቶ ተሾመ ዋለ የኢንቨስትመንት እንቅስቃሴዎች በሙሉ አቅማቸው ወደ ስራ እንዲገቡ ለማድረግ ድጋፍና ክትትል እንደሚደረግ ማስገንዝበዋል። እነዚህ ፋብሪካዎች ወደ ስራ ስናስገባ በርካታ ችግሮች እንዳጋጠሟቸውም እናውቃለን እና በተለይ መሰረተ ልማት ጉዳይን ዋና መሰረታዊ ችግር ነው። ይሄ ከኢትዮጵያ ኤሌክትሪክ ኃይል ጋር ሆነው የሚፈቱ ችግሮች አሏቸው። የግብአት ችግሮች አሏቸው። የመንገድ የመሰረተ ልማት ችግሮች አሏቸው። እነዚህን ከአልሚው ወይም ከባለሀብቱ ጋር ተቀናይተንና ከማህበረሰቡ ጋር በጋራ እየተወያየን ችግሮቹ እንዲቀረፉ እናደርጋለን። በጉብኝቱ የተሳተፉ ሰልጣኝ አመራሮች የፋብሪካዎች በቅርበት መገንባት በዞኑ የሚመረተውን ሰፊ የሰብል ምርት እሴት ጨምሮ ለገበያ በማቅረብ የአርሶ አደሩንና የማህበረሰቡን ተጠቃሚነት ለማረጋገጥ የሚያስችል መሆኑን ተናግረዋል። ለውጭ ኤክስፖርት ሁሉ የሚያሰጥ ፋብሪካ ስለሆነ ዛሬ ላይ እጅግ በጣም የተደሰትኩበት ወደየ አካባቢያችን ወስደን ወደየ ከተማችን ይሄንን ኢንቨስተሮችን ሎቢ አድርገን ስበን እንዲህ አይነት ፋብሪካ እያስፈበረክን ለነገ ተጠቃሚነት ለትውልድ አሻጋሪ ስራ እየሰራን እንድንሄድ ያደረገ ነው ብዬ አስባለሁ። በተለይ ደግሞ የፋብሪካዎች ባለቤቶች ራሳቸው በአርሶ አደሮች አክሲዮን የተሰራ ከመሆኑ ጋር ተያይዞ በአቅራቢያው እንደዚህ አይነት ጥሬቃዎችን የሚቀበል ፋብሪካዎች ሲቋቋሙለት በቅርቡ ያው ልፋቱን የሚተካለት ነገር ያገኛል ብዬ ነው የማምነው። በደብረ ማርቆስ ከተማ 171 ባለሀብቶች የኢንቨስትመንት ፈቃድ የተሰጣቸው ሲሆን ከነዚህ መካከል 28 ፋብሪካዎች ወደ ማምረት ተግባር መግባታቸውንና 40 የሚሆኑት ደግሞ የፋብሪካ ግንባታ አጠናቀው የማሽን ተከላ ሂደት ላይ እንደሚገኙ ከመምሪያው የተገኘው መረጃ ያመለክታል።